ይህ የፖሊስና ህብረተሰብ ፕሮግራም ነው። ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን እነሆ ሳምንታዊው የፖሊስና ህብረተሰብ ፕሮግራማችን አሁን ተጀመረ። ለቀጣዮቹ 60 ደቂቃዎች በተለያዩ መሰናዶች ከእናንተ ጋር ቆይታ እናደርጋለን። ማሙሽጠኑ ፕሮግራሙን እየመራው ከመላው ዝግጅት ክፍሉ ባልደረቦች ጋር ቆይታ የምናደርግ ይሆናል። እንደተለመደው ቀዳሚው ዝግጅታችን ከመሰንበቻው ነው። ከተለያዩ አካባቢዎች የደረሱንን መረጃዎች ተጠናቅረዋል እንድትከታተሉን ጋብዘናችሁ። ከመሰንበቻው የጦላይ ፖሊስና ወታደራዊ ማሰልጠኛ ተቋም ለተከታታይ 2 ወራት ያሰለጠናቸውን ፖሊሶች አስመረቀ ተባለ። አባላቱ የጋምቤላ ክልል መደበኛ ፖሊስና የማረሚያ ቤቶች ፖሊስ አባላት ናቸው ተብሏል። የስልጠናው ትኩረትም በፖሊስና ማረሚያ ቤቶች የነበሩትን ብልሹ አሰራሮች በማስተካከል በሙስናና ክራይ ሰብሳቢነት ዙሪያ የተሰጠ መሆኑ ነው የተነገረው። በአጠቃላይ 570 ሰልጣኞች ስልጠናውን አጠናቀው ለምረቃ በተዋን ነው የተባለው። ዳኘ ጥላውን በኦሮሚያ ህብረት ስራ ባንክ የጅጅጋ ቅርንጫፍ ሰራተኞች ግራ ተጋብተዋል። የህግ ክፍሉ ለወንጀል ምርመራ ቢሮ አንድ ጥቆማ ተሰጥቷል። ከባንኩ አሰራር ውጪ ከተለያዩ ግለሰቦች አየር ባየር የስልክ መልእክቶችን በመቀበል ግለሰቦች የፈለጉትን ገንዘብ በአካል ሳይቀርቡ ተቀማጭ ገንዘብ ሳይኖራቸው በቂ ዋስትና ሳይያዙና ምንም ተቀማጭ ገንዘብ ሳይጨምር በደረቅ ቼክ ወደ 37 ሚሊዮን ብር መጭበርበሩን ነው ፖሊስ የገለጸው። የቅርንጫፉ ስራ አስኪያጅና ምክትል ስራ አስኪያጅን ጨምሮ 11 የቅርንጫፉ ሰራተኞች መሆናቸውን ነው ፖሊስ የገለጸው። ፖሊስ መረጃዎችን በማሰባሰብ ምርመራውን ቀጥሏል። ምን ይሉ ደስ ይበለው። ሐረር ከተማ ሐኪም ተብሎ በሚጠራው አካባቢ መምህሩ ክፍል ውስጥ ያስተማረ ነው። ትምርቱን አልከታተልም ያለው ልጅ አናዶታል። እንዲተውና ወደ ትምርቱ እንዲያተኩር ቢነግረውም አልሰማ ብሎታል። ውጪ ሲያገኙ ይጠይቀዋል። ለማስደንገጥ ይገፈትረዋል። ልጁ ድንገት በልቡ ድንጋይ ላይ ይወድቃል። መምህሩ ይደነግጣል። ሲያነሳው ተዝለፍልፏል። ሆስፒታል ቢደርስም ህይወቱን ግን ማትረፍ አልተቻለም። ፖሊስ መምህሩን ይዞ ምርመራውን ይቀጥላል። ነገሩ ፍርድ ቤት ይቀርባል። ጉዳዩን የተመለከተው የሐረር ክልል ከፍተኛ ፍርድ ቤት ልጁን ለመቅጣት ብሎ ህይወቱ እንዲያልፍ ያደረገው ሰው በ9 አመጽኖ ስራት ይቀጣ ሲል ወሰነ። ጣሶች አለው። በሀገራችን ከጊዜ ወደ ጊዜ የትራፊክ አደጋ እየጨመረ ሰዎችን ለህልፈተ ህይወት በርካታ ንብረቶችን ለውድመት እየዳረገ ይገኛል። ለዚህም በርካታ ምክንያቶች ይነሳሉ። በአሰተኛ መንጃ ፍቃድ ማሽከርከር ደግሞ አንዱ ነው። የሰሜን ሸዋ ዞን ፖሊስ ይህንን አደጋ ለመቀነስ ባደረገው ፍተሻ በ3 ወር ውስጥ ብቻ 30 ሀሰተኛ መንጃ ፍቃድ መያዙን አስታወቀ። በዚህም በሸዋሮቢት ከተማ አስተዳደር 26 ምንጃርና ሸንኮራ 4 ሀሰተኛ መንጃ ፍቃዶችን መያዙን ፖሊስ ገልጿል። ወርቅ አገኘው ሸዋ ከሰሜን ሸዋ ዞን ፖሊስ ህዝብ ግንኙነት። አዲስ አበባ ልደታ ክፍለ ከተማ 41 ድልድይ ተብሎ በሚጠራው አካባቢ ግለሰቡ ሞባይል የያዘውን ሰው ተከታትሎታል። እሱ ወደሚሄድበት እየሄደ ሲያየው ቆይቷል። ሲያመቸው ከኋላው ተከትሎ ይዞታል። ስልኩን ለመቀበል ይታገላል። በትግሉ መሃል ግለሰቡ የደበቀውን ጩቤ አውጥቶ በቀኝ በኩል ደረቱን ይወጋዋል። የተወጋው መታገል ያቅተዋል። 8000 ብር የሚያወጣውን ሞባይል ስልክ ይዞ ይሮጣል። የተጎዳው ለፖሊስ አቤት ይላል። ክትትል የጀመረው ፖሊስ ግለሰቡን አላጣውም፣ በቁጥጥር ስር አውሎ ምርመራውን ይጀምራል። መረጃዎች ተደራጁ። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 20ኛ ወንጀል ችሎት ጉዳዩን ተመለከተ። ግለሰቡን ጥፋተኛ በማለት በ7 ዓመት ጽኑ እስራት ይቀጣ ሲል ወሰነ። በግምት ከቀኑ 9 ሰዓት አካባቢ ነው። አዲስ አበባ ልደታ ክፍለ ከተማ ውስጥ ሁለቱ ሰዎች ወደ አንድ ሱቅ አምርተዋል። በቀስታ ከገቡ በኋላ የተለያዩ አልባሳትን መሰብሰብ ጀምረዋል። ጃኬት ግምቱ 1800 ብር የሚያወጣ፣ አንድ ሹራብ ግምቱ 200 ብር የሆነ፣ 6 የሴት ሱሪዎች አጠቃላይ ግምታቸው 4100 ብር የሚያወጡ ንብረቶችን ዘርፈው ከሱቁ ይወጣሉ። መረጃ የደረሰው ፖሊስ ሁለቱን ይዛቸዋል። ሲጠየቁ አንደኛው ድርጊቱን አልፈጸምኩም ሲል፣ ሌላኛው ድርጊቱን መፈጸሙን ያምናል። መረጃዎች ተሰበሰቡ። የቀረበለትን ማስረጃዎች የተመለከተ
የተመሰረተው የፌደራሉ የመጀመሪያ ደረጃ ፍርድ ቤት ለደታ ምድብ 11ኛ ወንጀል ችሎት ግለሰቦቹን ጥፋተኛ በማለት አንደኛው በ4 አመት ጽኑ እስራት ሁለተኛው ደግሞ በ3 አመት ከ7 ወር ጽኑ እስራት ይቀጡ ሲል ወሰነ። መረጃዎቹ የፌደራል ጠቅላይ አቃቤ ህግ ህዝብ ግንኙነት ናቸው። ልጅ የተደበደበብኝ ያለው ሰው ተቆጥቷል። ሰሜን ሸዋ ዞን ኤፍራታን ግድም ወረዳ የልጁን መደብደብ እንደመደፈር ይቆጠረው ያወጣል ያወርዳል። ግለሰቡን የሚበቀልበትን መንገድ ያሰላስላል። መብላት መቀመጥ ያቅተዋል። ተነስቶ ወደ ወንድሙ ይሄዳል። የልጁ መመታት እንዳንገበገበው ይነግረዋል። ወንድሙ ሊያረጋጋው አልፈለገም። ይልቁንም ሊበቀሉ የሚችሉበትን መንገድ በጋራ ማሰብ ይጀምራሉ። ያሰቡት ለማድረግ ቀንና ቦታ ወስነው ይለያያሉ። ወደ ቤቱ የተመለሰው ሰው ያስቀመጠውን ሽጉጥ አውጥቶ ይወለውላል። ጥይቶችን ይቆጥራል ያስገባል ያወጣል። ሲጨርስ አስተካክሎ አቀባብሎ ወደ ቀጠሮ ቦታ ይሄዳል። ተገናኝተው ወደሚፈልጉት ሰው ቤት ያመራሉ። ሲደርሱ ግለሰቡ ቤት ውስጥ እንዳለ በመግባት በያዙት ሽጉጥ ጆሮ ግንዱ ላይ ሆዱንና ጀርባውን ተኩሰው ይመቱታል። የወደቀው ሰው አልተነሳም። በቦታው የደረሰው ፖሊስ አስክሬኑን አንስቶ ግለሰቦቹን ያፈላልጋል። ሳይርቁ በቁጥጥር ስር ያውላቸዋል። መረጃዎች ተደራጁ። ፖሊስ ያሰባሰበውን ማስረጃዎች ፍርድ ቤት ይልካል። የሰውና የሰነድ ማስረጃዎች ሁለቱ ግለሰቦች ህይወት እንዳጠፉ መሰከሩ። ሁለቱ ያንዳንዳቸው በ19 አመት ጽኑ እስራት እንዲቀጡ ውሳኔ ተላለፈ። መረጃዎቹ ከሰሜን ሸዋ ዞን ፖሊስ የወርቅ አገኘው ሸዋ ናቸው። ከውጭ ወዳገኘ ነው የኢንተርፖል መረጃ ስናልፍ ደግሞ በኢንተርፖል አባል ሀገራት የተወከሉ አመራሮች በአመት አንድ ጊዜ ጠቅላላ ጉባኤ የሚያካሂዱ ሲሆን በየ4 አመቱ የተቋሙን ፕሬዝዳንትም እንደዚህ ይመርጣሉ። ሰሞኑን በ85ኛ የኢንተርፖል ጠቅላላ ጉባኤ ቻይናዊው ሜንግ ሆንጉዌ አዲሱ የኢንተርፖል ፕሬዝዳንት ሆኖ ተመርጧል። ሜንግ በቻይና የህዝብ ደህንነት ምክትል ሚኒስቴር ሲሆኑ በወንጀል ችሎትና ፖሊሲ፣ በናርኮቲክ ቁጥጥር፣ በጸረ ሽብርተኝነት፣ በድንበር ቁጥጥርና በህገወጥ የሰው ዝውውር ቁጥጥር 40 አመት የስራ ልምድ ያላቸው ሲሆን በቀጣይ 4 አመታት በቻይና የኢንተርፖል ብሔራዊ ማዕከላዊ ቢሮ ፕሬዝዳንት ሆነው እንደሚያገለግሉ ተገልጿል። ሜንግ ኃላፊነቱን በተቀበሉበት ወቅት የካበተ ልምድ እንዳላቸው በመግለጽ በአለም ዙሪያ ከፖሊስ አፈጻጸም ጋር ተያይዞ የሚነሱ ችግሮችን ለማስተካከልና ፈጣን ለውጥ ለማምጣት ዝግጁ መሆናቸውን ነው የተናገሩት። የኢንተርፖል ዋና ጸሐፊ ጀርገን ስቶክ ከአዲሱ የኢንተርፖል ፕሬዝዳንት ሹመት ጋር ተያይዞ የተሰማቸውን ደስታ በመግለጽ ኢንተርፖል በአለም አቀፍ የፖሊስ ህብረት ግንባር ቀደም ሆኖ እንዲቀጥል ተቀናጅተን እንሰራለን ብለዋል። የቀድሞው በፈረንሳይ የኢንተርፖል ፕሬዝዳንት ሚሬኢሌ ባሌስትራዚም ለ190 አባል ሀገራትና ለዓለም አቀፍ ፖሊስ ላበረከቱት አገልግሎት አመስግነዋል። ተወካዮቹ የሩሲያ ፖሊስ ኮሚሽነር ጀነራል አሌክሳንደር ፕሮኮፕቹክን፣ የስራ አፈጻጸም ኮሚቴና በሞስኮ ብሔራዊ ማዕከላዊ ቢሮ የአውሮፓ ኢንተርፖል ምክትል ፕሬዝዳንት አድርገው መርጠዋል። ለ4 ቀናት በተካሄደው በዚህ ስብሰባ በጥቂቱ 880 የሚደርሱ የፖሊስ አመራሮችና ከ164 ሀገራት የተወጣጡ ከፍተኛ የህግ አስፈጻሚ አካላትም ተሳትፈዋል። ተወካዮቹ ለባዮሜትሪክ መረጃ ስልታዊ አሰባሰብ ቁልፍ መፍትሄዎችንም አጽድቀዋል። ማስታወቂያዎችንና ስርጭቶችን ጨምሮ የኢንተርፖል መረጃ አሰጣጥ ስልቶችን በይበልጥ ለማጠናከር መስማማታቸውም እንደዚሁ ተገልጿል። የድንበር ደህንነትን ለማጠናከር የመንገደኞች የጉዞ ሰነዶችን በማጣራት ዙሪያ አባል ሀገራት መደገፍ እንዳለባቸውም ተወያይተዋል። የቀጣይ የኢንተርፖል ጠቅላላ ጉባኤ እንደ ኢሮፓያን አቆጣጠር በ2017 በቻይና ቤጂንግ የሚካሄድ ሲሆን የ2018ቱ ደግሞ ኡጋንዳ ካምፓላ እንደሚዘጋጅ ተገልጿል። ታደለ ጋዲሳ። ያልተደበቀው የጅማ ዞን ማና ወረዳ ዶዬ አዋስ ቀበሌ ነዋሪዎች በሰሙት ነገር አዝነዋል። ከቀበሌው ባልና ሚስት ጠፍተዋል። ሁሉም በየአቅጣጫው ይፈልጋል። ፖሊሶች ጫካ ውስጥ በቡድን በመሆን ተሰማርተዋል። ሰፊው ጫካ ውስጥ የአካባቢው ሰው ተበታትኗል። አንድ ፍንጭ አገኘው የሚል ግን አልተገኘም። ፍለጋው ቀጥሏል። በ16ኛው ቀን ከሚፈልጉት ሰዎች መካከል አንደኛው ሰው ወንዝ ይመለከታል። የአካባቢው ሰው ደጎዬ ብሎ ይጠራዋል ወንዙን። እዚያ የደረሰው ሰው ወደ ወንዙ ጠጋ ሲል ውሃ ውስጥ ሰው የሚመስል ነጭ ነገር ይመለከታል። ሰዎችን ተጣርቶ ሲመለከቱት የሴት አስክሬን መሆኑን ያረጋግጣሉ። ከመቆየቱ የተነሳ የተፈላጊዋ ሴት አስክሬን ተቀይሯል። ፖሊስ ቦታው ደርሶ አስክሬኑ ወደ ጅማ ሆስፒታል እንዲላክ ያደርጋል። በ16
بالنا مشتو بتدار قويتوال كفونا دقون ما تاتنا ماغنيتون عبرو تغار توال لعينا چوفري ميهونا چو زند لجو چم مافرتوال كقرب غزي وديگن مقرار باچو فكرات چو يك انسي مسلال ميست وتاست غبا بالدستنيال هونم درو وتاسكت غبا درس بفكرنا بنافقوت يميطبقات بال اهون اهون دستنيا مسلم يلجوچون النات بطرطاري عين مايت جمروال كليلا سو غارا يفكر غنيونت جمرالچ بلو طرطروال باين غراتم سميتو غن يهنو بطوات تنستا لبيتسبو مغب ستابسلي قويچو ميست كبيت وسط ماغدو اندليلا تردالچ اكبابي ودمي غنيو دن كبالبيتو غارا لمهيد اسبالچ انام تنغرهالچ باليس مامال بطولو اندمي ملسو للجو تشاچو نغرو فيتنا وحالا هونو انشات لما قرات امياك زون كونشارا باليزو كجمع كتما بارات كيلومتر ركتلاي ودمي غنيو دن يحمرالو كفونا غري على السبت شوميس كمتامنو والو فيت فيتي يترامدش سللجو تشوا سلنروا اياتش عوتشو ودفيت لي سرو سلا السبوت بيترا ايانا الساج بالو عزم مسيل استايتون يتأيكاج دنو محال در سوال بال بوستو ياسبون كفو نگر لادر جيمي چلبتن بوتا يمرت السواسلم التاوراو نگر يمي سماي مسلم عاند وانزاق رابياسي درسو يلجو چون نات بوهن اچو سيت لاي يچ اكنال بيازو كونچارا يمتا تال ست ودك ودو انزوست قوت توات بفتنت کا كبابيو يسورال ህፃናቱ በር ላይ ሆነው የወላጆቻቸውን መምጣት ይጠባበቃሉ በጫወታ መሃል ወደ በሩ እየሮጡ የናታቸውን ድምጽ ያደምጣሉ እንዳልመጣች ሲያውቁ ወደ ጫወታቸው ይመለሳሉ ቢጠብቁም ወላጆቻቸው እንመለሳለን ባሉት ሰዓት አልመጡም ፀሐይዋ ዘቀዘቀች ከብቶች ወደ ማደሪያቸው መግባት ጀመሩ ህፃናቱ ሲያለቅሱ በእድሜ ከነሱ ከፍ የሚሉት ደግሞ የቤተሰቦቻቸው መቅረት አሳስቧቸዋል እኩለ ሌሊት ቢሆንም ወላጆቻቸው ግን አልመጡም ሲነጋ በእድሜ ከፍ ያለችው ሴት ልጅ የሆነውን ለፖሊስ ተናገራለች ከዚያን ቀን ጀምሮ ፖሊስና ያከባቢው ህብረተሰብ ፍለጋ ይጀምራል አየው የሚል ግን አልተገኘም ፖሊስ ባልየው ከተደበቀበት ፈልጎ ያገኘዋል በቁጥጥር ስር አውሎ ምርመራውን ይጀምራል ስለ ድርጊቱ ተጠየቀ በሚወዳት ሚስቱ ላይ ድርጊቱን መፈጸሙን አመነ ፖሊሶች ጠየቁ ይህን አስቃቂ ድርጊት በልጆች እናት ላይ ለምን አሉት ከሌላ ወንድ ጋር ግንኙነት እንደጀመረች ተጠራጥሬ ነው አለ በጊዜው የሆነውን ሁሉ በዝርዝር አስረዳ ፖሊስ ማስረጃዎችን አደራጀ የጅማ ሆስፒታል ያስክሪን ምርመራ ውጤትም ደረሰ ሟች ማጅራቱ አካባቢ ተመታ ህይወቱ እንዳለፈ ታወቀ ያከባቢው ሰው በጅማ ዞን ከፍተኛው ፍርድ ቤት ተገኝቷል የልጆቹን እናት በገደለው ሰው ላይ የሚሰጠውን ቅጣት ለመስማት ጓጉተዋል ዳኞች ግራ ቀኙን ሆነው የእለቱን ችሎት ጀምረዋል የሰውና የሰነድ ማስረጃዎች ተመረመሩ ግለሰቡ በሁለት ወንጀሎች ጥፋተኛ ተባለ ከባድ የግድያ ወንጀልና የገደለውን አስክሬን በመደበቅ እናም ለቅጣቱ ይገባዋል ያለውን ፍርድ ቤት ወሰነ በእድሜ ልክ ጽኑ እስራት እንዲቀጣ ገዛኛው ግጨው ከጅማ ከተማ ፖሊስ ጽፈት ቤት ما من جواك انا
ዝግጅታችን እንደቀጠለ ነው ከመሰንበቻውን ተከታተልን አንድ ዜማም እንደዚሁ ተገባብዘን ተመልሰን ተገናኝተናል ወደ ቀጣዩ ዝግጅታችን ልናልፍ ነው በተከታይ ደመጠው ቅኝት የተሰኘው መሰናዷችን ነው በዛሬው ቅኝት መሰናዷችን እንግዲህ ባለፈው ሳምንት ጀምረን ነው የነበረው ህገወጥ የሰዎች ዝውውር ላይ ያተኮረው መሰናዷችን አሁን የሚደመጥ ይሆናል እንግዲህ ህገወጥ የሰዎች ዝውውር በአለማችን ላይ ትልቅ ራስ ምታት የሆነ በርካቶችንም ለህልፈት እየዳረጋቸው እንደሚገኝ እንግዲህ በተለያዩ መረጃዎች እምንሰማቸው ነገሮች ናቸው እኛም ሀገር እንግዲህ በተለይ ደላሎች የሚያደርጉት ነገር እጅግ በጣም ብዙዎችን ለጉዳት እየዳረገ ያለ ነገርን ነው እየከወኑ ያሉት። በዚሁ ጋር የተገናኘ ነው መረጃችን ዛሬ እንግዲህ ከተለያየ ጊዜ በአረብ ሀገሮች ቆይተው የመጡ ሴቶችንም እንደዚሁ አነጋግረናቸዋል። የነሱም ሐሳብ ይደመጣል። መልካም ጊዜ። የሞቱ መንገድ ባለፈው ሳምንት ዝግጅታችን ህገወጥ የሰዎች ዝውውር ያስከተለውን ጉዳቶች አንስተን ውጪ ሀገር የተለያየ ጉዳት ደርሶባት ተመልሳ እዚህ ሀገሯ ያለችውን አንድ ወጣት ታሪክ አሰምተናችሁ ነበር። ሰርቼ ራሴን ለውጣለሁ ብላ ሄዳያችን ልጅ የአይምሮ ታማሚ ሆና ተመጣለች። የተለያየ በሽታ ታማሚ ሆና ነው የምትመጣው። እኔ አረብ ሀገር ሄዳ የመጣች ሴት ደርቷት ያየዋት ይላታል። ኢቭን ብር ራሱ ኖሯት አይምሮ አይጨናነቃ። ዝግጅታችን ዛሬም እንደቀጠለ ነው። ዛሬም ወደዚህ የሞት መንገድ የሚያደርሰው ሸለቆ አልተዘጋም፣ እንዲያውም የበለጠ እየሰፋ ያለ ይመስላል። ትናንት ከቤት ከመንደራቸው ያኛውን የህልሙን ዓለም ብልጽግና ናፍቀው ከቤት እንደወጡ በርሃ ላይ የቀሩትን ምርዶ በሰማን ማግስት ደግሞ በእነሱ ለመተካት መንገድ የሚጀምሩት ቀላል አይደሉም። በርካታ ሰዎች ከቤት እንደወጡ የህልማቸው ሀገር ሳይደርሱ በበረሃው ባህሩሩ የቀሩት ስንቶች ይሆኑ? ለዚህ ልቂት እንደዋንኛ ምክንያት የሚነሱት ደላሎች ናቸው። በርገት ለነሱ የጦፈ ስራ ነው። በርካታ ገንዘቦችን በተለያዩ ባንኮች አከማችተዋል፣ ትልልቅ ህንጻዎችን ገንብተዋል። ይሄ ሁሉ ግን የወገኖቻቸው ደም እንደሆነ አያስቡም። የመከራውን የስቃዩን መንገድ የተደላደለ የተመቻቸ በቀላሉ ገንዘብ የሚታፈስበት እንደሆነ ያሳምኗቸዋል። ያንን የመከራና የስቃይ መንገድ ገነት አስመስለው ይስሉላቸዋል። በጥረታቸው በልፋታቸው ያፈሩትን ገንዘብ ይቀበሏቸዋል። የተነገራቸው ሁሉ እውነት እየመሰላቸው ይዘዋቸው ሲወጡ ይከተሏቸዋል። ወደ ሞቱ መንገድ የተባለው የተወራው ሁሉ ህልም ይሆንና ይዘዋቸው የወጣው ደላላ ደግሞ ለሌላኛው አውሬ ይሰጣቸዋል። እርሱም የድርሻውን ገንዘብ ይቀበላል። እንዲህ እንዲህ እያሉ በቅብብሎሹ ወደ ሞቱ መንገድ ያደርሷቸዋል። መረጃዎች እንደሚያሳዩት በአሁኑ ሰዓት በየአመቱ ከ600,000 እስከ 800,000 ሰዎች ዓለም አቀፍ ድንበሮችን እየተሻገሩ ወደ ተለያዩ ሀገሮች ይገባሉ። ከነዚህ መካከል 80% የሚሆኑት ሴቶች ሲሆኑ ግማሾቹ ደግሞ ህፃናት ናቸው ይላል መረጃው። በዚህ ስራ በየአመቱ ከ34 ቢሊዮን የአሜሪካን ዶላር በላይ ገንዘብ የሚዘዋወርበት ነው። ለዚህ ነው በርካቶች ወደዚህ ስራ የተሰማሩት። ወጣቶቹ ወዳሉበት መንደር ድረስ በመዝለቅ ከሚሰሩት ስራ ላይ
ያፈናቅሏቸዋል በነሱ ሐሰተኛ ስብከት ምክንያት በርካታ ጉዳቶች ደርሰዋል የገነቡትን ትዳር ያፈሯቸውን ልጆች በትነው ወደ ውጭ ሀገር ገንዘብ ፍለጋ ከሄዱት ስንቶቹ ህልማቸው ተሳክቶ ገንዘብ አግኝተው ተመልሰው ይሆን ደላሎቹ ግን አሁንም በወገኖቻቸው ደም መነገዳቸውን ቀጥለዋል በነሱ ላይ የሚደረገው ቁጥጥር የተነከረ ቢሆንም በርካቶችም ተይዘው ተፈርዶባቸው ዘብጥያ ቢወርዱም ዛሬም ድረስ ግን በየመንደሩ እየገቡ ሰዎችን ከስራቸው ከትዳራቸው የሚያፈናቅሉት ቀላል አይደሉም እንዲያውም አንዳንድ ቦታዎች ላይ ይሄ ነገር ተጠናክሮ ይቀጥለ ይመስላል እድል ቀንቷቸው ወደዚያኛው ሀገር ለስራ የገቡትም ቢሆኑ በአሰሪዎቻቸው ግፍ የደረሰባቸው በርካቶች ናቸው ከፎቅ የተወረወሩ የተደፈሩ የፈላ ውሃ የተደፋባቸው የተገደሉ ለአካል ጉዳት የተዳረጉ የአእምሮ ችግር የደረሰባቸው ብቻ ስንቱ ይነገራል በቅርቡ ወደ አንድ ድርጅት አምርቼ ነበር አጋር ኢትዮጵያ የበጎ አድራጎት ድርጅት ይባላል ወደ ውጪ ሄደው የተለያዩ ጉዳቶች ደርሶባቸው የተመለሱትን እየተቀበለ ህክምና አልያም የመጠለያ አገልግሎቶችን በማቅረብ እየረዳቸው ይገኛል በዚህ ድርጅት ውስጥ በርካታ ሴቶች ይገኛሉ ግማሾቹ የአእምሮ ችግር የደረሰባቸው ሌሎቹ ደግሞ የአካል ጉዳት የደረሰባቸው ናቸው ጤነኛ ሆነው ሙሉ አካል ይዘው ለስራ ወደ ውጭ ሀገር ከሄዱ በኋላ በአሰሪዎቻቸው አልያም በደላሎቹ በደረሰባቸው ጉዳት ለአእምሮ ችግር ተዳርገው ለተለያዩ በሽታዎች ተጋልጠው ወደ ሀገራቸው ተመልሰዋል እናም በዚህ ድርጅት ውስጥ የህክምና አገልግሎቶችን እያገኙ ስልጠናዎችን እየወሰዱ እያገገሙ ይገኛሉ እኔም ወደ አንዳንዶቹ ጠጋ ብዬ ማነጋገር ጀመርኩ ስለደረሰባቸው ጉዳት ስለበደላቸው ይህን ይናገራሉ በጣም የዋሰ በደል ደረሰብኝ ሁለተኛ ቤት ውስጥ ሰራ ማለት ነው በጣም ይርበኛል በሳውዲ አረቢያ ላይ ቁብስ የምታልባል ወይም ሳሞኒ የምትባለው ምግብ እየበላ ነው የሚሰራው ድጋሚ ኤጀንሲ እንዳለች እኔ ተሽጫለሁ እዛ ጋር በ12000 ብር ማለት ነው ሰውዬ ያስፈራራኛል ፖሊስ ቦታ ወስጄ ነው ማስገረፍሽ በደረሰብኝ ችግር ከምሰራበት ቤት ውስጥ እንድጠፋ ተገደልኩ ለኔቲና ቃን ሐራሳ ሰራ አንቲ እንታገኛለህ በቃ ይሁን እንታገኝ ነገር የለም ሌላ ምን ያስጠላ ቢላ ጠጣ የለም እንደ ኢትዮጵያዎች ምን የለም በቃ ስራ ነው በቃ ስራ ነው እነሱ ይተኛሉ አንተ የነሱ ሰርታ እስከምትጨርስ ድረስ ይተኛሉ እነሱ ሰዓቱ ሲደርሱ ተለባብሰው ይወጣሉ እና ይላሉ ለባብሰው እነሱ ይወጣሉ እዛም ስትደርስ ሰራ እዛ ከሰራ ራስ ቆሻሻውም ራስ ምንጣፉን እንደዚህ ያጣብ ገላበት ምናምን ልብ ድካም የማመጣል ጀርባም ትንጃል አቅም ማይድ ይችላል ብዙ ታርካል በዚህ ድርጅት ውስጥ ያሉት ሴቶች አብዛኞቹ የአእምሮ ችግር የደረሰባቸውና ህክምና እየተከታተሉ ያሉ ናቸው የበጎ አድራጎቱ ሰራተኛ የሆኑት አቶ ፍስሐ መለሰ ስለሚደረግላቸው እንክብካቤ ይናገራሉ የተለያዩ ባለሙያዎች አሉ የስነ አእምሮ ባለሙያዎች አሉ የስነ ልቦና ባለሙያዎች አሉ የህክምና ባለሙያዎች አሉ ማለት ነው ስለዚህ አንድ ተመላሽ ወደዚህ ወደኛ ድርጅት በተመለሰ ጊዜ ያለበትን ችግር መለየት ምን አይነት ነገር ነው ያጋጠመው ምንድነው የደረሰበት የሚለውን እንለያለን ማለት ነው ህክምና ነው የሚደረግለት ማለት ነው በተጨማሪ ደግሞ የመጠለያ አገልግሎት ለሚፈልግ ሰው በመጠለያችን የተለያዩ ድጋፎችን እናደርግላቸዋለን ማለት ነው። ውድ አድማጮቻችን ይህ የሞት መንገድ አሁንም በርካቶችን እየያዘ ወደ መከራው መንደር እያደረሳቸው ይገኛል ግን እስከ መቼ ይቀጥላል? ደላሎቹ አሁንም ቀጥለዋል በየመንደሩ በየቀበሌው እየገቡ በስራ የተጠመዱትን ወጣቶች ያሰናከሉ ወደ ውጭ ሀገር እንዲሄዱ ማድረጋቸውን ቀጥለዋል እናም የሚመለከታቸው አካላት እነዚህን ህገወጥ ደላሎችን የሚያስቆምበትን መንገድ ቆም ብለው ቢያስቡ እንላለን ቤተሰብም ወደ እነሱ ሲመጡ ልጆቻቸውን ሲያታልሏቸው ለህግ አካላት አሳልፈው በመስጠት ልጆቻቸውን ከሞት ይታደጉ እንላለን እኔ በዚሁ አበቃው ቸርን ሰንብት ቢዘገይም አይተኔ በትንሽ ሰዓታት የኛ ኢትዮጵያ
የተከታተላችሁ ያላችሁት ሳምንታዊውን የፖሊስና ህብረተሰብ ፕሮግራማችንን ነው። ዝግጅታችን እስከ 6 ሰዓት መቅረቡን አሁንም ይቀጥላል። በቀጣይ ደግሞ ወድናንተ የሚደርሰው እንግዳችን የተሰኘው ዝግጅት ነው። በባለፈው ሳምንት ከኛ ጋር ቆይታ አድርጎ የነበረው ሳጅን ላቀው ታመነ ዛሬም በመጨረሻው ክፍል ከኛ ጋር ይቆያል። መልካም ጊዜ። ቦክሰኛ መሆን ቢፈልግ አንድ ሰው በመሰረታዊነት ሊኖረው የሚገቡት ነገሮች ምንድን ናቸው? ይሄ በጣም
عارف نجارنا بوكسينيا اللي ممكن في اللي جسوا ياو في اللي جوت مش بتعم في اللي بتعم في اللي جوت كله بفي اللي جوتو مغواصين بوكس يميك سوغا مسرات برم اللي بوكس مين دم يسفلك بوكسينيا شيء ما تيجي مين ما تركين دار لبت ما تيجي مسرات بتعم مسرات في اللي جوت كله مين نجارنا فلقوني قبوا ودوني قبوا وردوا ملي أي شلال تيفي ديس تيفي لا منام يا عيال يا كايي مستويونا قال لي سماه شلال جينا يمسرة تريل موج بدل تريل موجين يمسرة في اللاجوس قاله مستو بتاع في اللاجوس قاله تريل يمسرة بتوه تايرو كتشونا ما يد من دم من دم يسفلك من دم يسفلك تنفاش من دم يسفلك تنكار من دم يسفلك فتنة من دم يسفلك النذين كايي ولا مسرة تشيل كسر رأيك موني شلال جنب في اللاجوس بيشان زمبرو عن تنسو سونت من دزين أرا جي عندي بلوك أفتح ملونة غير بوكسيرة زمبلة لتشوت شلا سافرز منام لتشوت شلا لاودي درج أيون كبار زمت ويوني غير تمتال يوني ستل كبار بوكسين يومين مسرات كبار بسرتو بيشوت راسو في اللاجوس كله بيشان فراسو مورانو لسه دس من مورانو لسه مالت بكا سري شالوك تشنو كتاينو لما شنو بتأم يسارع، أمره لم يسارع. إلى فعل. إلى فعل. وشتو في اللاجوس ركبون المال، في اللاجوس كله بوكس. عارف. إذا بوها لا يا هو كبوكس وقاعدين يجون نتيال لاشون سويش ما عنيه. ما عنيه. ترينينغون بدهم بمسرات نونه. مسرات نون. يعلون النجار يعلون المعلومات. إذا قا قول سويش. سويش الناس سودا ما هيدو طرالي. سمين ما لتينا طرالي للا راسو بقى من دو أسفل لاجيم نجار للا. يا نجار ما تكعنا. أني بوكسن يوشين ساسب بات عمقر رمي ملاي نگر انجدي رينغوست باتالي يتغات امو يالو سيمتو وينم دقمو سو ليلاو تغات عمي سيمتا اتشو سوون بات عم يساكت راح لميا يوسو مالتنا بوكسن يوس بزهن ساعت من دينو مياسبو ملي ست متا لمسالي ما تفاينة همتات لتمتا تشلالة عندان دقزي لتنسا ممات سلبت انتن مالتنا من دينو مياسبو يزاني بزهن ساعت يو مندنو ياو سيمتا نرموش بست نعكر إغري درس يموك عليه زونة ينفع على تقل على تستاهل بس اللي لمدي كله لا يوانا تنشونش لمدي كله لا زاو بكاو تنسى ما جاوت يشارك متاقوم بتوالله يا مندنو سون وست على زواهم سجاوت سو مني ليني كودك سو مني ليني لمن أنا غير مشرش ماس سلسو ماس بيلا بس مرسات على بقى سجوا مندنو عشان فلو عشان بقى بتشاو بيتو استندال لنا غير بيتو استندال لنا غير مندنو ترين عند مسارا مارن يعني مسرات على جين وستو أول زات ما زي شيء شور سو مني ليني يملنا تشنكلاتو العصب وكا قبا مارن بقى تنش بتنش دولا كودك عين نسا بس زاوي كرر مارت زاكا مياسا سوي ليني ملونو زاكا دانيا عند ولد يالي كوترال سكننا عصر سكننا يا تشيس كم تكوتر عندنا بقى بوكس هنا سامونو يدو نجار هنا سلطاني يمكرال هنا جرال بيت ما تراسو تعال تلو من نساتي اللبن ما تشوف ما ترز ما تشوف كبر ورقان يا كونة سلطاني يعيننا يسكون عندو اسكاون كادر ركاتش وددروج هولي متاستاوسو مك بثلاي يمنجت سلا وددر ستاسب هولي تزميلة متاستاوسو وددريتونو مالتي يوم استاوسو بوزنجزي يوچ وددر اللاو ما تاري اللاو نام نبارار بزاساس بطعم نمزارا ساري چيگن لك الزاقة بك عناشن نفير اللو بيه وستنا سامي ينو بجملو جن بزي ماكر وارا تنسي سامة بك ميدو سوسو بك اكلي بزيج كيلونو تنانيش كيلونش ناشو ميدوت اكلي اكلي ليدي شلاني ملو نغري مطلق بمل ساعت بطعم نو مستمي سامة اندازا بيه بطعم ساري چيگه بيچه يچوتان سيچوت جن زورم علاس قوي مالت اندازا سيگابا من سلسر رون ياليجي مايكو قومونجي كل سر رأكو يما ثانية تنيش يبونه يما ثانية سر يче منو تزغاي شيء منو سلسلة رأو من دون أي كو يمكن يعار يما تون يجوا شيء دمو أنكارا ليجوا شيء يما تانو كنده سكر ترو سلسلة رأو يا نعار يما تانو إنجي نك أوتش وري درس يما تانو دام دسيلة يما تام يما سرط بلا بوز يما هير بلا مزين جن بوزو مالك إيه نعار ندسي عمل تاني إنه أنا تصفال كورت مني يما سرط ماشم بكا كله ماشم دمو عندك دمو أي تاوكا ليساكاشلا أي كار ما يكرنا كرنا بك ولا تاسف على الكورت من إسرائيل ولا زيك جوني بك ب-
በቦክስ ህይወት ውስጥ ይመስለኛል ከስፖርት በደንብ መስራት ያስፈልጋል ምግብ ተመጣጣኝ ሆኖ ምግቦችን መመገብ ያስፈልጋልና ትርፍ ሰዓት ደግሞ ሲኖር ትርፍ ሰዓት ደግሞ እንግዲህ የሚያልፍበት መንገድ ይኖራል ለምሳሌ ከትሬኒንግ በኋላ ወይንም ሌሎች ቀናቶች ትርፍ ሰዓትህን እንዴት አድርገህ ነው የምታሳልፈው ትርፍ ሰዓት ያው ብዙን ጊዜ ደግሞ እረፍት ይፈልጋል ቦክስ ከማገኘው ከምን ከክፍልም እንድጎበም ይደረግም አለ ከራሴ ማራሱ ከህይወቶችም ኮንዲሽኖችም ይቀበላል የሆነ ነገር ሰጥቶኝ የሆነ ነገር አንድ ቀን ደርሳለሁ የሚለው ነገር ከነሱ እንድጎማ አድርጌ ነው የምሰራው ያው ተመጣጣኝ ምግብ ሙሉ በሙሉ ባላገኝ እንደ ሁኔታው ያው ውስጥ ፍላጎት ስላለ ማን ጭንቅላንስ ካሳመንኩ ችግር የለም ይሆናል ማለት ነው ሙሉ የተሟላ ነገር ባላገኝም ያው በራሴም ብጥረት ምናምን አደርጋለሁ አገኛለሁ እንጂ ትርፍ ሰዓት የለም ብዙ ጊዜ ቦክስ ደግሞ እንደዚህ አንድ ሰርተ የምትተው ነገር አይደለም በቃ አሁን ጧት ሰርተ ታርፋል አርፈ ደግሞ ከሰዓት የሆነች ነገር ደግሞ ለብቻ ትሰራለህ አለ ተወሰነ ትሰራለህ ከዛ በኋላ ደግሞ ጉልበት ደግሞ አይተ ደግሞ ጨምረም ሊሰራም ትችላለህ ረፍት ይበዛል ሌላ ስራ ለመስራት ውጤታማ ለመሆን ደግሞ በጣም ረፍት በጣም ነው የሚፈልገው ረፍት በጣም ከምንም በላይ በቁጥር ሜዳሊያዎችን ታቃቸዋል አዎ ምን ያህል ናቸው በቁጥር እንደው ቢያንስ አሁን ሜዳሊያ ያዝ ወደ 38 ምናምን ሜዳሊያ አለ እንደው ሰርቲፊኬት እንደው ክፍለ ሀገር ይያለ ሰርቲፊኬት ነው በብዛት እንደው የሚሰጠው ያም እሱም በሜዳሊያ ነው በወርቅ ነው የሚያዘው እንደዛ አለ በጣም ብዙ ውጤቶች ናቸው ያሉ እንዳልከው እንግዲህ አሁን ትልቁ ችግሩ አንተ የውጭ ሀገር ውድድሮችን እድሎችን ያለማግኘት ነው እንጂ ሀገር ውስጥ ባለው ነገር እጅግ በጣም ብቁ እንደሆንክ ነው ያያየን ያለነው ውጤቶችህም የሚያሳዩትና እንግዲህ ወደፊት ደግሞ መልካሙ ነገር ይገጥማል ብለን እናስባለን በመሃል እንግዲህ ቆይታችን እንደቀጠለ ነው አድማጮቻችን እስኪ ለአድማጮች አንድ ዘፈን ጋብዝልን አይኔ በጎ አንቺ ቆንጆ ገላ ኦ አይኔ በጎ አንቺ ቆንጆ ገላ የኔ አንተ ዲቤ ፍቅሪሽ ሲላላ አንተ ዲቤ ፍቅሪሽ ሲላላ ገላየኔ አንዴ ዲቤ ፍቅሪሽ ሲብላላ አንዴ ዲቤ ፍቅሪሽ ሲብላላ ቱካን ምድር ከንፈሪ ያጸባርቃል መቃዋን ግዴ ያጸባርቃል መቃዋን ግዴ ልቤን ተብሎ አንተካገኝ ፍቅሬ ከተኩራኝ የማለለይ ማተለይ አንተ እኔና ሁሉንም ያንተውነኝ አንተ አንቺ
አሁን ደግሞ እስኪ ስለ ፖሊስነት እናንሳ። ፖሊስነት ላንተ ምንድነው? ፖሊስነት በጣም ደስ ይላል። ከምንም በላይ በተለይ ማሰልጠኛ ላይ ያሳለፉት ላይፎች ደስ ይሉኛል። ስፖርቱ ይሄ ከሰው ጋር ዘመግባባት በቃ ሚድ ጫካ ላይ እንደዚህ ማሳለፍ በቃ ሶልጀር ላይፍ በጣም ወታደር ላይፍ ደስ ይላል። ማለት በታሪክ በወሬ ነበር ማቀው ራሴ ሳይ ፊልም ላይ ምናምን አይ ነበር እዚህ ምናምን እንጨት ምናምን ይለመጣት ይሁን እዛ ጋር ወታደሪ ስንስራቱ ምናምን ደስ ይላል። እዛ ጋር ስንት ጋጠውት ምናምን አሉ ግን እዛ ሲገቡ ሲወጡ ይገርመኛል። ታንጸው ተቀይሮ በቃ ሁሉ ሲወጡ ይገርማል። በጣም ደስ ይመል ፖሊስ ላይ ያለው አመለካከት ደስ ይለኛል። ስለዚህ ፌደራል ፖሊስ ትልቅ ማለት ውስጥ ያለው ነገር ሁሉ ነገር አግኝቻለሁ ደስ ይለኛል። ማለት በስፖርቱ ምናምን በጣም ብዙ ያለው ነገር ሁሉ ጥሩ ብዙ ነገር ነው ያደረገልኝ ነው። አሁን ከሰነ መግባር አንጻር ሳይሆን ብዙ ሰው እንግዲህ ውጪ ያለውን በሲቪሉ ዓለም የለመዳቸውን የሚያደርጋቸውን ነገሮች እዚህ ሲመጣ ይቀየራሉ። ሁሉም ነገር በህግ ነው የሚደረገው። እያንዳንዱ ነገር በስነ ስርዓት በህግ ውስጥ ነው የሚደረገውና እሱንስ እንዴት አያየው እንደው የውጪውን ዓለምና እዚህ ፖሊስ ከሆን ከባል ያለውን ነገር? አራ በጣም አራረጉ ማለት ብዙ ነገር አሁን በፊዝም ቢዬ ሆነ ሰው ወይሳደ የሆነ ነገር እንዲኒን ይላል ግን አሁን አይደለም። የሙሉት ንሳይ ራሱ ሽቅቅ ነው ማለት በፊት ያው ሲቪል ላይ ያለ በጣም ማታረጉ ነገር የለም ትሰርባለ የፈለከው ነገር ታረጋለ ሰው ይቀየመኛል ምን ይለኛል ህግም እንደዚህ ይጠይቀኛል ምን ተነው ነገር አታቅ ህግ ግን እንደሚያስጠይቅ ያስጠይቃል ግን እንደማያስጠይቅ ነው አያውቅም ማለት ግን አሁን ልጅ ፖሊስ ከገባ በኋላ በጣም ማንኛውም ለማድረግ በቃ አድርግ አታድርግ ያው እና የማይደረግ ነገር አላረግ ይደረግ ነገርን አላረግ ስነ ስርዓት ይኖራል ማለት ስነ ስርዓት በጣም ስነ ስርዓት ደስ ብዙዎች መጥቶ አሁን በቃ አብረን ነው አብረን ነው ምን ነው ከወታደሮች ጋር አብረን ነው ምን ግን ደስ ይላል። ውጪ ሶጣና እዛ ከሳ የሚሰማው ነገር በጣም የተለያየ ነው። ውጪ የሰማው እዚህ ሰማ ያው ምንም ነገር በቃ ሰው ደስ ይላል። ፖሊስ ላይ ያየው ስነ መግባር ደስ ይላል። እስኪ እንደው ገጠመኞች ካሉ በውድድር ላይ በግልም ህይወት እንግዲህ በተለይ ሪንግ ውስጥ ብዙ ገጠመኞች ይኖርሃል በያስባለውና እስኪ ገጠመኞችን ንገረን። ያው ገጠመኝ አንድ የሚገርመኝ ያው ልክ ውድድር በጣም በቃ እንትን ዝናብ እየዘነበ ነበር ውድድር ላይ ነው። አዎ ዝናብ መጥቶ ውድድር ላይ ነበር እኔ ተረኛ ገቢ ነበር። ከዛ ሊወዳደር ምናምን በቃ አማሙቄም ቢስጋ ለካ ሌላ ሰው ነው መዛው እኔ አይደለሁ ሌላ ሰው ነው ምንም ተቃይሮ ድጋሚ ገብቼ ቁጫም ቁጭ ብዬ ከዛ በጣም መጨረሻ ላይ ተጫውታለ ታው አሁን ተነሰን አማሙቁ አማሙቂ አሁንም ቆይ ተራ አሁን ደሞ በሚቀጥለው ነው ተባልኩ። ማለት ያው ላይ ኪሎ እና ታች ኪሎ 81 ሲጫውት 75 ሲጫውት እንት 81 አስቀድሙ የሚቀድመው 75 ነው ከ75 በኋላ በኪሎ ግራም ነው የሚሆነው። በቀደም ተቀጣጣ 49 አለ 56 አለ 56 አለ ከዛ ደሞ 60 ኪሎ አለ 64 አለ 69 አለ 75 አለ 81 አለ እኛ ጋር 91 ኪሎ የለም። አዎ እዚህ ሀገር የለም እንደዛ ነው የሚሄዱ ተቃራኒ እንዲህ ሲጫውቱ በጣም ደከምኩ። ቆየ ብዙ ማለት ነው ብዙ ቆየ እንዲያን ሶስተኛማ አላማሙቅም ብዬ ቁጫለሁ ቁጭ ብዬ ከዛ በቃ ሳላማሙቅ ምሳሌ ገባው ሪንግ ላይ ሲጫውት በቃ ያው ሳታማሙቅ ስከገባስ ሲጫውት በጣም ስትመዘዘብ ጓቅም ከሌለ በጣም እንትና ከዛ ገባው አንዴ ሶስተኛማ አላማሙቅም ብዬ ደክም ያለው በዚህ በማማሙቅ እንደዚህ ሲጫውት አለ ሲሉ ከዛ ገባ ሲጫውት ተመተው ሲመጡ በጣም መደነዘዙ ከዛ ጫውታ በቃ በዛው ቆመ በቃ ሁለቴ ሲደረዝ ያው ዳኛ ምናምን አስቆመ። አሁን ሪንግ ውስጥስ እንግዲህ ብዙ ጊዜ ጫዋታ ሲደረግ በጣም የተመታህበትን ጫዋታ ታስታውሰዋለህ? አዎ አስታውሳለሁ። የትኛው ጫዋታ? አዎ እንትን ላይ ነው የፖሊስ ውድድር ላይ ነው።
በጣም ነው ግን ምንም ያው በነጥብ ነው ያለቀው ግን በጣም ነው የተመታውት ምን ደበር ምክንያቱ ምንም ለጥሩ እንትን ላይ አልነበርከ አው ማለት ለዛን ሰዓት አዲስ ነኝ የመጣው ደግሞ እዚህ ያሉት ውድድ ላይ የተዘጋጁ ልጆች ቆይቷል ኮንዲሽን ብሎ እዚህ ቆይቷል እኔ ደግሞ ከክፍለ ሀገር ነው የመጣው ክፍለ ሀገር መጥቼ እኔ ማቀው ያው ክፍለ ሀገር ሰራ የሚሆኑ ምግቦች ይለያያሉ ስራዎችም ይለያያሉ ትሪሊንጉም ይለያያል ትሪሊንጉም እዚህ ከባድ ሁለተኛ ደግሞ በደንብ ነው የሚሰራው እዚህ አው በጣም ነው የሚሰራው እዚህ ከሌለ በጣም ታደሰ ኃይሌ አው ኢንስፔክተር ታደሰ ኃይሌ በጣም ነው የሚያሰራው የዛኔ ነው በጣም የተመታበት መታስተውሶ አው ከዛ ኪሎ ወረደ አቅሙ ወረደ ግን የመጣው ጋር እንደሱ ሁሉም ተዘጋጅቷል በጣም ሁሉም እዚህ ያለው ሁሉም ተዘጋጅቷል እኔ ገና በመጣው በ12ኛ ቀን በቃ በ15 ቀን ነው 15 ቀን መራሱ አልመለም ይጫውት ግን ከበደኝ በጣም በጣም ነው ነበር ማለት አው ማለት አቅሙ ባንዴ ነው ትሪዱን ከባድ ነው የፖሊስ ወደድ ከባድ ወደድ ነው ፖሊስ ወደድ ላይ በጣም ሁሉ በጣም እንኳን እዚህ ያለው ቀርቶ ክፍለ ሀገር ያለው መራሱ በጣም ተዘጋጅቷል አው ለምን ውጤት ነው የሚፈለገው እንደው በጣም ይጎዳህበትስ እንደው ምለ ወይ ደግሞ በጣም በትንሽ ዙር ያሸነፍክበትስ እንደው በጣም ቀልሎህ በቃ አይደለም ወይ ደግሞ ጎድተኸው ለነላችሁ ይችላል እሱ በጣም አለ እሱ 2003 ላይ የዙርድ እኛ በወንጀል መከላከል ወሚላ ደግሞ ለብቻ ነበር ሁሉ የሚደርሰኝ አዲስ አበባ ፖሊስ ነው የሚደርሰኝ አሉ ልጆች ግን ሁሉ ሲያከሱ ጋር ነው የሚደርሰኝ ልጅ በቃ ልጅ በጣም ነው የሚቀልል በጣም ነው የሚቀልል ይመታል እንደው ለቀምት ለዚህልኛል ሲመታው ይራሱ ይልቻል ሲመታው ይልም ሲመታው በጣም ነው የተጎዳ እኔ ሳስብ እሱን ነው ማየው እንደዚህ መስቼም በጣም በቃ እኔ እንደው እንደመለማመጃ ነው ማረው በጣም በቃ ሲመታው እሱ በጣም ተጎድቶ ነበር አዎ እና በጣም ሁሌ በቃ የመጀመሪያ ዙር ስንል በቃ አይጣ ይወጣል ከሱ ጋር ነው የሚደርሰኝ አንድ ቀን እንደው ልጅ ምንድነው ያለ ምንድነው ኪሎ እንደው ምናምን አለና እንደው እንትናል ተነጫነጭ ያለመጫውቶ ይፈልፈው ባህር ዳር ላይ ነበር ካንተ ጋር ሲደርሰው ማለት ነው አዎ ሁሌ ተከታታይ ስንል አራት ነው የደረሰው ከኔ ሲያ ከኔ ጋር አራት ነው ከኔ ጋር ይጫውታው በጣም ነው የሚቀልል እና ማለት በመስራቴ ነው ስለሰራ ነው የሚቀልል አሁን በቅርቡ ውድድር አለ የተወዳደርክበት አለ አሁን በቅርብ ከዚህ በፊት ወይንም ደግሞ ከዚህ በኋላ የምትጠብቃቸው ውድድሮች አሉ ሀገር ውስጥ አሉ አሁን አሉ ይደራ 22 አለ ይሄ ምንድነው ውድድር ይሄ ክለቦች ሻምፒዮን ኢትዮጵያ ክለቦች ሻምፒዮን ብሔራዊ ክለቦች ሻምፒዮን አለ አሁን ዝግጅት ታዲያ እንዴት ነው እየተዘጋጀ ነው አሪፍ እየተዘጋጀ ነው እንግዲህ እዚህ ሀገር ውስጥ ባለው ነገር ጥሩ ነገር ስላለ ውጪ ደግሞ ሄደ የተሻለ ነገር ለሀገራችን በተለይ ሀገራችንን እንደምታስጠራ ተስፋ እናደርጋለን በስተመጨረሻ ግን እኔም ጠይቃቸው ነገሮች ጨርሻለሁ እንደው ለታነሳቸው የምትፈልጋቸው ለታስተላልፍ የምትፈልገው ነገር ካለ እድሉ ልስጥ ማስተላልፈው ነገር ያው በስፖርቱ ዙሪያ ልስ ምን አጠቃላይ ማለት ስፖርተኛ የሆነ ሰው ሁሉ በትግስት ስፖርት ማለት ትግስት ነው የሚፈልገው ማንኛውም ሁሉ አጠቃላይ ስፖርት አይደለም ሁሉ ስፖርተኛ መሆን የሚፈልግ ሰው ትግስት በጣም ይፈልጋል ትግስት መጠበቅ ውጤት ታመጣለህ እኛም እያመጣን አሁንም እየጠበቅነው ከፊት ለፊት ይመጣል እየጠበቅነው ግን ሁሉም በትግስት ሰርቶ ሁሉም ማንኛውም ቦታ እንደሚደርስ እርግጠኛ ነኝ ትግስት በጣም ከምንም በላይ ትግስት ያስፈልጋል በተለይ ቦክሰኛ ማለት ቦክሰኛ በጣም ትግስት ያስፈልጋል ማለት አሁን ቦክሰኛ ሲሆን ሰፈር ውስጥ ሁሉ ሰው ነገር የሚፈልግ ሁሉ አለ አንተ መጉዳት ያወቀ በቃ ነገር ፈልጎ የሚወጣ እነዚህ ማሳለፍ አለበት ቦክሰኛ መታገስ አለበት ማለት እንደው አንዳንዴ ጥሎ መሄድም ያስፈልጋል ጥሎ መሄድ ማለት ትልቅ ነገር ይሄ ነገር ደግሞ መተግበር አለበት ማለት ነው ቦክሰኛ ይሄን ነው ማስተላለፍ እንግዲህ በአድማጮቻችን ስም እንዲሁም በዝግጅት ክፍላችን ስም እዚህ መጣ ይሄንን የመሰለ ቆይታ ከኛ ጋር ስላደረክ እጅግ በጣም እናመሰግናለን እሺ በጣም እናመሰግናለን ድልን ስላገኘው በጣም እናመሰግናለን በጣም እናመሰግናለን እናሁ ዝግጅታችን በስተመጨረሻ ስንግን ወደ እናንተ ሊያደርስ ዝግጅቱን አጠናቋል በዛሬው የስንግ መሰናዷችንም ከውጭና ከሀገር ውስጥ ያገኘናቸው መረጃዎች አጠናቅረናል እስኪ አብረን እንከታተል ا
ጠንቋዩ 20 አመት ተቀጣ። ሰይጣን ጎትቼ መዳኒት አደርግልሻለሁ በማለት ወደ ጫካ ይወስዳታል። ግለሰቧም ልጁ አስለታመመባት የልጇን ህመም ለማስታገስና የጠንቋዩን ዜና ስለሰማች በማመን ተከተለችው። ጠንቋዩም አንገቷና ጆሮዋ ላይ ያለውን ወርቅ በመቀማት ላይ ሳለ ግብ ግብ ይገጥማሉ። እሱም በንዴት ለመድፈር ይሞክራል። በዚህ በተነሳ ጠብ ልጅቷን ወግቶ ይገላታል። ተከሳሹም ወንጀል የፈጸመበት ቦታ መርቶ ከማሳየቱ በፊት ጣቢያ ሲፈተሽ የባህታዊ ጸጉር ስራ ስር ክታብና ለጥንቆላ ስራ የሚጠቀምባቸው ልዩ ልዩ ነገሮች ተገንተዋል። ወንጀሉን በፈጸመበት ቦታ ደግሞ የአበሻ አረቄ፣ ሻማ፣ ዳቦና የመሳሰሉት ተገንተዋል። ፍርድ ቤቱም በዚህ ክስ ጉዳይ የቀረበለትን ማስረጃ በመሰብሰብና በማሰማት ሰዎችን እጠነቁላለሁ በማለት በማታለልና በህይወት ማጥፋት በመከሰሱ በ20 አመት ጽኑ እስራት እንዲቀጣ ብይን ተሰጥቶበታል። ምንጭ አዲስ ዘመን ጋዜጣ ህዳር 1968 ዓ.ም። የእድሜ ባለጸጋው ነበር ወታደር። 125 አመቱን ያከበረውና ከዛሬ 25 አመት በፊት የሬሳ ሳጥን ምናልባት በእድሜ መግፋት ምክንያት በ85 አመቱ ቢሞት ለጥንቃቄ ወዳጆቹ ያዘጋጁለት የኮሎምቢያ ተወላጅና ነበር ወታደር ነው። ስሙም ፍራንሲስኮ ባሪንሽን ቺፒሪና ይባላል። የሚኖረው በአንዲት ማጅዋላ በመትባል አነስተኛ ከተማ በሰሜናዊ ሱክሪ አውራጃ ነው። ዘማቹ ኮሎምቢያ ውስጥ እንደ አውሮፓ አቆጣጠር በ1899ና 1902 ዓመተ ምህረት ብዙ ቀኖች በፈጀውና ከ100,000 ህይወት በላይ ባለቀበት ጦርነት የተካፈለ ጀግና ነው። ባሪዮን ሲንቺ በአካባቢው በጣም የተወደደና 4 ጫማና 7 ኢንች ርዝማኔ ያለው በመሆኑ በጥረቱ ምክንያት ዶንቺክ ወይም ደግሞ ሚስተር ስሞል እያሉ ይጠሩታል። ይህ ሰው በአሁኑ ጊዜ 49 የልጅ ልጆች ያሉትና በ90 አመቱም የመጨረሻው ልጅ አባት ነው። አሁንም እንደ አውሮፓ አቆጣጠር 1955 ዓመተ ምህረት በዘንባባ ተጊጦ የተዘጋጀው የሬሳ ሳጥንም በቤቱ ቁንጮ ላይ ተጠቅሎ አቧራ ይሰበስባል። የዜና አብሳሪው እንደተናገረው የዚህ እድሜ ሁኔታ ከፍተኛነት በኮሎምቢያ ያልተለመደ ነው። ቀኛው መጽሔት ግንቦት 4 ቀን 1988 ዓመተ ምህረት ከታተመ የተወሰደ። ሊጡን ቅቤ አልብሶ በቆላ ደጋ ዳሞት አውራጃ ግዛት 3 ወሰን እጅጋ ከተማ ውስጥ ግለሰቡ አንድ ነገር ለመስራት ያስባል። ሐሳቡን ለማሳካት ጥር 15 በ1956 ዓመተ ምህረት ከቤቱ ይነሳል። ሲወጣ ባዶን አልነበረም። ይልቁንም አንድ አቆማ ዳሊት በውስጡ ሞልቶ በላዩ ላይ ትንሽዬ ቅቤ አልብሶ በአህያ ጭኖ ወደ ገበያ ያመራል። ለነጋዴም በ82 ብር ሽጦ ገንዘቡን ተቀብሎ ያመልጣል። ባለ ንብረቱ ነጋዴ የገዛውን ቅቤ ለማየት ጓጉቶ ከፍቶ ውስጡን ሲመለከተው ሊጡ ነው ያገኘዋል። በሁኔታው የተናደደው ነጋዴ ለደንበጫ ወረዳ ፖሊስ አዛዥ ያመለክታል። ተከሳሹም ተይዞ ሲጠየቅ ድርጊቱን መፈጸሙን በማመን ያደረገበት ምክንያት ብዙ ብር ለማግኘት ፈልጎ መሆኑን ተናግሯል። ተከሳሹ መጋቢት 18 በ1956 ዓመተ ምህረት በዋለው ችሎት አታላይ ሆኖ በመገኘቱ በ45 ጥሬ ብር እንዲቀጣና የወሰደውን 82 ብር ደግሞ ለባለ ንብረቱ እንዲመልስ የተወሰነበት መሆኑን በ1956 ዓመተ ምህረት የታተመው የፖሊስና እርምጃው ጋዜጣ ይናገራል። ታስራ የነበረችውን ባለቤቱን ከእስር ለማስፈታት የስርቆት ወንጀል የፈጸመው ግለሰብ በፍሎሪዳ ፖሊስ መያዙን ከውጪ የተገኘው መረጃ ያመለክታል። ቢሪያን ኪሩም የተባለው ይህ ግለሰብ የ48 ዓመት ዕድሜ ያለው ጎልማሳ ሲሆን በአሜሪካ ዊንተር ሃቬን ከሚገኘው ዋልማርት ከተሰኘው የእቃ መደብር ሸቀጣ ሸቀጦችን ሰርቆ ሊሸጥ የሞከረው ከዚህ በፊት ከእቃ መደብር የተለያዩ ሸቀጣ ሸቀጦችን ሰርቃ ታስራ የነበረችውን ባለቤቱን ከእስር እንድትለቀቅለት በፍርድ ቤት ዋስትና ለመክፈል እንደሆነ ተደርሶበታል። ኪሩም ከ87 ዶላር በላይ የሚያወጡ ንብረቶችን ከወሰደ በኋላ ክፍያውን ሳይፈጽም መደብሩን ለቆ ለማምለጥ ሙከራ ሲያደርግ በመታየቱም የዋልማርት ዊንተር ሃቬን የሚጠፋ ንብረቶች መከላከያ ፖሊስ ኦፊሰር በቁጥጥር ስር አውለውታል። ግለሰቡ በፖሊስ ኦፊሰር ሊታይ የቻለውም በውስጣቸው ኤሌክትሮኒክስ ገመድ የያዙ 3 ጥቅሎች በዕለቱ ለብሶት ከነበረው ሱሪ መሬት ላይ ሲወድቅ እንደነበረ መረጃው ያመለክታል። በቁጥጥር ስር ያዋለው ይህ ኦፊሰር ድርጊቱንም ሊፈጽም የቻለበትን ምክንያት ሲጠይቀውም እቃዎቹን መንገድ ላይ ሽጦ የሚያገኘውን ገንዘብ በፍርድ ቤት ለባለቤቱ ዋስትና በመክፈል
በመክፈል ከማረሚያ ቤት ሊያስወጣታ ስቦ እንደሆነ ተናግሯል። ባለቤቱም በዛው ቀን ጠዋት በሌክስ ዌልስ ከሚገኘው አንድ መደብር እቃዎችን ሰርቃታ ስራ እንደነበረች መረጃው ይገልጻል። ክሩም በስርቆት ወንጀል የተከሰሰ ሲሆን በአሁኑ ጊዜ በፓልክ ካውንቲ በሚገኘው ማረሚያ ቤት ይገኛል። ምንጫችን ክላምሲ ክሩክስ ነው። ለኔብላ በፍቅራስብላላ ሁሉ ነገር ትላ አንታይብልትም ብላ መጣችልኝ ፍሬ ዋዶቷን ተብላ አልቻለችም መኖር እኔ ተነስ አድማሱን አሳብራ ትሄድም አቋርጣ መጣችልኝ ፈጥና I'm a biasada let's get it alone the grass belled down remen yerene dane magodhatwa onnu neger tlaw ala sibnam tatwa ትክርሽ መግነፌ ያንተሻል ወላንቲ አንዱም ሳይበግረሽ እኔን መርጠሽ አንቺ ባባይረጋለ ይረብሽ መንፈሷ ከሆዷን ዳዶታ እስካኝ ለነፍሷ ያከበርኩት ፍቅር አሰኝ ደግሞ በሷ ስብላላ ሁሉ ነገር ትላ አንታይብልትም ብላ መጣችልኝ ፍቅሬ ዋዶቿን ተብላ አልቻለችም መኖር እኔ ተነድ ባባይ ለጋላ ይረብሽ መንፈሷ ሆዷን ዳሎታ ስስታኝ ለነሷ ያከበርኩት አንተኝ ደግሞ በሷ አሪማ ከበደኝ ሁለታሽ በዛና አመረብኝ ፍቅሬን ባይን ያየውሽና ያመነውን ክዶ ከምያትለቀተ ሄዶ ቀረኝ ተመለሰ አድማሱን አሳብራ ትሄድም አቋርጣ መጣችልኝ ፈጥና አውጫ መግቢያ ሳጣ ልትክል የለውን ፍቅሯን አስፈልጋ